በጣም ብዙ ወንድሞች እና አቶች የጌታ ጥሪ ያላቸው በቤት በቤተ ክርስቲያን ተደብቀው በተለያየ ስራ ቦታ ተደብቀው አሉ። ፈርተው የኑሮን ኔታ ፈርተው እና በወጣና እግዚአብሔርን በሙሉ ጊዜ ባገለግለው ምን በላለው ምን ተጣለው ብለው ግን የጌታ ጥሪ ያላቸው ተጨንቀው ካለው ያግራችን ኔታ ካለው ቤተ ክርስቲያን ኔታ ካለው የኑሮ ሁኔታ የተነሳ ፈርተው ተደብቀው ያሉ ወንድሞችና አቶች እግዚአብሔር ጥሪ ያለባቸው ሰዎች አሉ። እነሱን ለማበረታታት የተዘመረ መዝሙር ነው። ምክንያቱም እኔ ወስኝና አላማዬ ብዬ ጌታ አገለግላለሁ ብዬ ስወጣ በጣም ብዙ ችግሮች ገጥሞኛል፣ ርቦኛል፣ ጠምቶኛል፣ በሰዎች ተነቅፌያለሁ፣ ተሰድቤያለሁ። ጌታን ፈቃድ ለማረክ መውጣት ይወጣ የተለያዩ ችግሮች ሊደርሱ ይችላሉ፣ ግን የሰራዊ ጌታ እግዚአብሔር የታመነ ነው። በተለይ ይሄን የራሴ ነገር ስላልተከመኝ ዋጋ ተመኘ ወጥቻለሁ ጌታን ማገልገል ትርፋለሁና ጥማዱን ስበሩ ስበቁጣና የሚለው መጽሐፍ ቅዱስ ስለሚደግፈኝ ነው። አንደኛ ነገስት ምዕራፍ 19 ቁጥር 19 ላይ እንደዚህ ይላል፣ በጌታ በኢየሱስ ክርስቶስ ስም አነባለሁ። ስለዚህ ኤልያስ ከዚያ ተነስቶ ሲሄድ የሳፋጥ ልጅ ኤልሳን 12 ጥማድ በሬ አውጥቶ ራሱ በ12ኛው ጥማድ በሬ ሲያርስ አገኘው። ኤልያስም ወደ እርሱ መጥቶ መጎናጸፊያውን በላዩ ጣለበት። ከዚያም ኤልሳ በሬዎቹን ትቶ ኤልያስን ተከትሎ እየሮጠ አባቴንና እናቴን ስሜ እንድሰናበታቸው ፍቀድልኝ ከዚያም እከተልሃለሁ አለው ይላል። ወረድ ብሎ ኤልያስም መልሶ እኔ ምን ያደረኩ ነገር አለ? ልትመለስ ትችላለህ አለ። ስለዚህም ኤልሳ ትቶት ተመለሰ። ሁለቱን በሬዎቹን ወስዶ አረደ። የእርሻ እቃውን አንድዶ ስጋቸውን በመቀቀል ለህዝብ ሰጠ። እነርሱም በሉ። ከዚያም ኤልያስን ለመከተል ሄደ፣ ረዳቱ ሆነ ይላል። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩን ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑት ስለሚል ለዚህ የመከር ስራ ለዚህ የወንጌል ስራ ብዙ የወንጌል አገልጋዮች ሴትና ወንዶች ሰባኪዎች በተለያየ ጸጋ እግዚአብሔር የሚሰራባቸው ዘማሪዎች ስለሚያስፈልጉ ለማበረታታት አሁንም ጥሰው እንዲወጡ እግዚአብሔር እንደሚችል እንደሚያምኑ ለማበረታታት የተዘመረ መዝሙር ነው። ስለዚህ ሁላችሁም በዚህ መንፈስ እንድትሰሙት በጌታ ፍቅር ጠይቃለሁ። በተረፈ ስራ ወዳዶችን ስራ እንወዳለን፣ ስራ እናከብራለን። ማንንም ሰው እንዲሰራና አበረታታለን። ሰዎች ሰራተኞች እንዲሆኑ ለእግዚአብሔር የተለዩ ሰዎች ግን ለእግዚአብሔር ሁሉን ትተው መከተል እንዳለባቸው ግን አስረግጬ ለመናገር ወዳለሁ። እግዚአብሔር ባርካችሁ በዚህ መንፈስ ስሙት ጌታ ይባርክ። Yeah.
ترفع لو نار